አትስረቁ ይለናል እግዚአብሔርን እንሰርቃለን ሰውን እንሰርቃለን በሐሳብን እንሰርቃለን ፊዚካልን እንሰርቃለን መንገድ ላይ የታሰረ 10 ሺህ ብር ወርቆ ይያየ ማለፍ የሚችል ሰው አለ መጀመሪያ በሱ ላይ ይቆማል ከዛ እንደሚጸልይ ሰው ዝቅ ይላል አ ይላል ወይ እንደታመመ ሰው ከዛ ቀስ ስብሎ ይዞ ይነሳል ወደ ኪስም ቆይ አመጣም እዛው ወገብ ላይ ጫርሶ ባዶ እጁን ወደ ፊት ይመጣል ታማኝኑ እግዚአብሔር በቢዝነሳቹ ላይ ታማኝ ይሆናል ታማኝኑ እግዚአብሔር በልጆቻቹ ላይ ታማኝ ይሆናል ታማኝኑ እግዚአብሔር በመንገዳቹ ላይ ታማኝ ይሆናል የመጽሐፍ ቅዱስ ክፍል ኤፌሶን ምዕራፍ 4 ቁጥር 17 ላይ ያለውን ክፍል አብረን እንመለከታለን እንግዲህ አይዛብ ደግሞ በአይምሮአቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ በጌታም ሆኜ እመክራችኋለሁ የስብከቴ ዋና ርዕስ እኛ አዲስ ህዝብ ነን ይላል በክርስቶስ አዲስ ሆነናል ኤፌሶን ምዕራፍ 4 ቁጥር 17 ላይ ጳውሎስ ለቆሮንቶስ አማኞች የተናገረው ቃል ምን የሚል ነበር እናንተ አዲስ ህዝብ ናችሁ አረማውያን በአንዱ እውነተኛ አምላክ የማያምኑ ስለሆነ ከጨለማ ስራ ጋር ይተባበራሉ አስተሳሰባቸው አሮጌ ነው ድርግታቸው አሮጌ ነው በአሮጌ መንገድ ይሄዳሉ በአሮጌ መንፈስ ይመላለሳሉ በቆሮንቶስ የምትገኙ አማኞች እናንተ እንደ አረማውያን መሆን አትችሉም ምክንያቱም አድራሻ ቀይራችኋል አዲስ ፍጥረት ስለሆናችሁ አዲሱን ልብስ መልበስ አለባችሁ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው በክርስቶስ አዲስ ስትሆኑ አስተሳሰባችሁ አዲስ ይሆናል ምንነሳችሁ አዲስ ይሆናል እንቅስቃሴያችሁም አዲስ ይሆናል ሁለተኛ ቆሮንቶስ 5 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ በኋላ ቀጥሎ እንደዚህ ይላል አሮጌው ነገር አልፏል እነሆ ሁሉም አዲስ ሆኗል ውስጥ ያለው አዲስ ሆኗል ውጭ ያለው አዲስ ሆኗል የሚታየው አዲስ ሆኗል የማይታየው አዲስ ሆኗል አስተሳሰብ አዲስ ሆኗል መንገዳችን አዲስ ሆኗል ልባችን አዲስ ሆኗል እይታችን አዲስ ሆኗል በክርስቶስ አምኜ በዳንኩበት በዛኑ ቀን አዲስ ፍጥረት ሆኛለሁ አሜን በኤፌሶን ምዕራፍ 4 ላይ ጳውሎስ በትኩረት የሚናገረው አዲሱን ሰውነት ምን አርጉ ልበሱ ይለናል የአረማውያን አርማቸው ዝሙት ውሸት ተንኮል ከጨለማ ስራ ጋር መተባበር ነበር በአሮጌ ሁኔታ ይታወቃሉ አሮጌ ስለሆኑ በክርስቶስ አምኖ የዳነ ሰው ደግሞ አዲስ ነው መግደል አይችልም መዘሞት አይችልም መስረቅ አይችልም ደም አፍሰስ አይችልም ለምን ካላችሁኝ አዲስ ሰው እኛ የዓለም ልጆች አይደለንም ይልቁንም የእግዚአብሔር ልጆች ነን የጨለማ ተባባሪዎች የሚያደርጉትን ማድረግ አንችልም እኛን የሚያስተዳድረን የብርሃን መንግስት ነው አሜን የሚያምን ሰው አለ ዝግባይ ውስጥ ኢየሱስ ይለበሳል አሜን የሚያምን ሰው አለ ዝግባይ ውስጥ አሜን ኢየሱስ ይበላል አሜን የሚያምን ሰው አለ ዝግባይ ውስጥ አሜን ኢየሱስ ይጠጣል አሜን የሚያምን ሰው አለ ወይ አሜን ኢየሱስ መንገድ ነው አሜን የሚያምን ሰው አለ ዝግባይ ውስጥ አሜን ኢየሱስ ህይወት ነው አሜን ኢየሱስ የሚበላው የህይወት እንጀራ ስለሆነ ነው አሜን ኢየሱስ የሚጠጣው የህይወት ውሃ ስለሆነ ነው ኢየሱስ የሚለበሰው የጸጋ ልብስ ስለሆነ ነው። እሱን የለበሰ ሁሉ አዲስ ፍጥረት ነው። አዲሱን ልብሳችን ኢየሱስ ነው። በገንዘብ የማይገኝ፣ በብር በወርቅ የማይገኝ፣ በሰው ጥበብ የማይገኝ፣ ላመኑት ሁሉ የሚሰጥ፣ ለተቀበሉት ሁሉ የሚሰጥ አዲሱን ልብስ ኢየሱስ ይባላል። የተኛውንም ልብስ በገንዘብ ገዝተ መልበስ ትችላለህ በገንዘብ መግዛት የማትችለው ልብስ ኢየሱስ ይባላል አሜን የተኛውንም እንጀራ በገንዘብ ማግኘት ትችላለህ በገንዘብ ማግኘት የማትችለው እንጀራ ኢየሱስ ይባላል አሜን የተኛውንም ውሃ በገንዘብ ማግኘት ትችላለህ በገንዘብ ማግኘት የማትችለው ውሃ ኢየሱስ ይባላል አሜን አዲሱን ልብስ የሚገኘው በእምነት ነው በላ ተገብ ያለው ሱንቀው አሮጌ ልብስ ብዬ ሲናገር አሁን የለበስነው አይደለም ጭቃ የነካው ማለት አይደለም የቆሸሸ ማለት አይደለም ወጥ የነካው ይያልኩ አይደለም አሮጌ ልብስ የተባለው ሐመት ውሸት ተንኮል ማጨበርበር ደም ማፍሰስ ነፍስ መግደል ዝሙት መዳራት ከዓለማዊ ሁኔታ ጋር መተባበር አሮጌ
አውልቀን ኢየሱስን እንለብሳለን። እሱ ከዛሬ በኋላ እናንተ ቤት አይሰራም። እሱ ከዛሬ በኋላ አንቺ ቤት አይሰራም። እሱ ከዛሬ በኋላ እኛ ቤት አይሰራም። አልፎ አልፎ የሚያስቸግረን፣ አልፎ አልፎ የሚያሰቃየን፣ አልፎ አልፎ የሚያጠቃን አሮጌ ልብስ ከቤታችን ይውጣ። አያስፈልገንም ይውጣ። አንፈልገውም ይውጣ። ይውጣ ከቤታችሁ፣ ይውጣ ከአእምሯችሁ፣ ይውጣ ከልቦናችሁ፣ ይውጣ ከጓዳችሁ፣ ይውጣ ከመንገዳችሁ፣ ይውጣ ከህልማችሁ፣ ይውጣ ከመንፈሳችሁ። ኢየሱስን መልበስ ይሁንላችሁ። ኢየሱስን ለብሶ መንቀሳቀስ ይሁንላችሁ። ጌታን ከተቀበልክ በኋላ አዲስ ፍጥረት ከሆንክ በኋላ እንደባለፈው ሆናለሁ እንደፈለኩ ሆናለሁ ማለት አትችልም። መጽሐፍ ቅዱስ እንደዚህ ይላል፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁ። በዋጋ የተገዛ ሁሉ የኢየሱስ ነው። አሜን። ሊብራሶ ካቲያና ሻላቫሴኬ ኤናማንዶሮቦሶ ቪናክራሴሸና ሊብሮሶ ማንታኒያ። በዋጋ ተገዝቻለሁ። የኔ ዋጋ የኢየሱስ ክርስቶስ ደም ነው። በክርስቶስ አምኖ ወደ ዳኑ ሰዎች ዝሙት ሲመጣ አይ ስል ተሽጧል። ዘረኝነት፣ ሐመት፣ ውሸት መጥቶ ዝበት ስል ተሽጧል። ለሌላ መሆን አንችልም። በክርስቶስ ስንሆን መንገዳችን ይቀየራል። ትናንት የተጓዝንበት መንገድ ለዛሬ አይሆንም። የዛሬ ለነገ አይሆንም። በእያንዳንዱ ቀን መንፈስ ቅዱስ በእኛ ውስጥ ሆኖ ከክብር ወደ ክብር ከክብር ወደ ክብር። እናንተ የዓለም ልጆች አይደላችሁም፣ ይልቁንም የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች ከሆንን እንደ እግዚአብሔር ቤተሰብ መመላለስ አለብን። በንግግር፣ በኑሮ፣ በመስሪያ ቤት፣ በታክሲ ውስጥ ወክ እያደረግን እንደ እግዚአብሔር ቤተሰብ መመላለስ አለብን። ክርስቶስ በእኛ ላይ የሚታየው መጽሐፍ ቅዱስ ከፍተን ስንሰብክ ብቻ አይደለም፣ በሕይወታችን ላይ ክርስቶስ ይታያል። በሕይወት ክርስቶስን መስበክ ይቻላል። በኑሯችሁ ክርስቶስን መስበክ ትችላላችሁ። መስሪያ ቤት ሕይወታችሁ ኢየሱስን መስበክ አለበት። የወደቀ ሰው አንተን አይቶ መነሳት አለበት። የሳተ ሰው አንተን አይቶ መመለስ አለበት። በጨለማ ውስጥ ያለ ሰው አንተን አይቶ ወደ ብርሃን መምጣት አለበት። ሕይወታችን ለሰዎች ትምህርት ነው። በሕይወት ማስተማር፣ በሕይወት መምከር፣ የክርስቶስ ሕይወት በእኛ ላይ ይታይ። ገላትያ ምዕራፍ 3 ቁጥር 27 ላይ አንድ ድንቅ ቃል አለ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ክፉ ባህሪያችን አውልቀን ሳንጥል ክርስቶስን መከተል ስለማይቻል እግዚአብሔር የማይከብርበትን ባህሪያችን በሙሉ አውልቀን መጣል አለብን። አሮጌ ሰውነት የተባለው ከንቱ የሆነ ሐሳቦችንና ምኞቶችን እንዲሁም ክፉ ሥራዎችን ያጠቃልላል። ቸርች በመመላለስ ክርስቲያን መሆን አይቻልም። እውነተኛ ክርስቲያኖች እንደሆንን ሌሎች ማወቅ የምችሉት ክርስቶስን ስንለብስ ብቻ። ፖሊሱን ፖሊስ የምትለው በምንድን ነው? በልብሱ ነው። ዶክተሩን ዶክተር ነው የምትለው በምንድን ነው? በልብሱ ነው። ማረሚያ ስትሄዱ እስረኛውንና ሕግ አስከባሪውን የምትለየው በምንድን ነው? ይሄ ታራሚ ነው፣ ይሄ ፖሊስ ነው የምትለው በልብስ ነው። ክርስቲያኖች የሚለዩት በልብስ ነው። ገና ሰይጣን ከሩቅ ሲመጣ ይሄ ክርስቲያን ነው የሚለው ኢየሱስን ስትለብስ። የክርስቲያኖች መለያ ስብከት አይደለም፣ መዝሙር አይደለም፣ ትንቢት አይደለም፣ መገለጥ መናገር አይደለም፣ ሮብና እሁድ ቸርች ውስጥ መገኘት አይደለም፣ መጀመሪያ ወንበር ላይ ሁለተኛ ወንበር ላይ መገኘት አይደለም፣ አስረት መክፈል መባ መስጠት አይደለም። ኢየሱስን ስትለብስ ክርስቲያን ትባላለ። በጣም ይገርማችሁ፣ መባ እየሰጡ አስረት እየከፈሉ ቸርች ሳያቋርጡ እየተመላለሱ ግን ክርስቲያን ያልሆኑ ሰዎች አሉ። መባ በመስጠት አስረት በመክፈል ወፍራም ገንዘብ በመስጠት ፊት ለፊት በመቀመጥ ክርስቲያን መሆን አይቻልም። እውነተኛ ክርስቲያን የምንሆነው አዲሱን ልብስ ስንለብስ ነው። ተቀበሉ፣ ይሁንላችሁ። አቦ ይሁንላችሁ። ኢየሱስን መልበስ ይሁንልን። ኢየሱስን መልበስ ይሁንልን። ኢየሱስን መልበስ ይሁንልን። አዲሱ ልብስ ከምድራዊ ልብስ በጣም ይለያል። አዲሱ ልብስ ስንተኛም ለብሰን ነው ምንተኛው፣ ስንነሳም ለብሰን ነው የምንነሳው። መስሪያ ቤት ስንሄድም ለብሰን ነው የምንሄደው። ከአገር ወደ አገር ስንንቀሳቀስ ለብሰን ነው የምንንቀሳቀሰው። የፖሊስ
لبس لبسه دكتور مهون أتشلم يا دكتور لبس لبسه بوليس مهون أتشلم دكتور من قد لاي قلت يا تتعلو سوتشن سياجين القاي قبام يلبسنا ولبس سماياوينا يا عند سوس أباي كمو يا وقار من مساسن علبت بس كشرش بردرس يا لمي مت أسوال كزاس هود وده شرش سمت أبر لاي سدرس قيت هاي تمسكنيو بتأمنا وزك ملو عند إسرائيلنا كمارم يا بيت تلك آل وطع سبال مجمّر يا يمي أدرجو يأسر بيت لبسون يا ولكال كزاز كأسر بيت سيوتا عدّس لبسي لبسال يأسر بيت سايحون ينس عنت لبسي لبسال تفلّك من كساكس مجلبت يأسر بيت لبسي زاچوت آچو سووش ملسو كريستوس يبك أچوال كسيت آن إسر بيت نس آسل وط آن አሮጌውን ልብስ አውልቀን መጣል አለብን ሮሜ ምዕራፍ 13 ቁጥር 14 ላይ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት ምኞቱንም እንዲፈጽም ለስጋ አታስቡ በኤፌሶን ላይ ያነሰነው አሮጌው ልብስ ምንና ምንን ያጠቃልላል ጥቂት ነገሮችን መናገር ፈልጋለሁ አንደኛው ውሸት ነው በክርስቶስ አምኖ በዳኑ ሰዎች ዘንድ እንደ ቀላል ነገር የሚታይ ግን እግዚአብሔር የማይከብርበት ነገር ላሳያችሁ የመጀመረው ውሸት ነው እኛ ምንፈረው ዝሙት ነው ወይም ደግሞ ሰውን መግደል ነው ደም ማፍሰስ ነው ውሸት ኖርማል ነው እኛ ጋር አሁን አይደል እነት ከመናገር መዋሸት ሚደላችሁ ሰዎች አላችሁ ይሄ ስትለማመዱ ከባድ ክሳራ ያመጣል በህይወታችሁ ላይ ውሸት ቀላል ነገር አይደለም ዲያብሎስ ውሸታም ነው የውሸት አባት ነው አንዳንድ ክርስቲያኖች እኔ አልዘሙትም እኔ ደም አላፈስም አልዘርፍም ይላሉ ግን አጥያት እየሰሩ ነው ቦሌ ሆኔ መገነኛ ነኝ ማለት ውሸት ነው ጭፈራ ቤት ሆኔ ቸርች ነኝ ማለት ውሸት ነው ቤት ሆኔ ውጪ ነኝ ማለት ውሸት ነው ሻይ የጠጣ መኪና ያሽከረከርኩኝ ነው መልሼ ልደውልል ማለት ውሸት ነው አይባልም በላ ተገብ ያለው አይባል ስልክ ሲደውል እንደዚህ ያየ ማን ያነሳል ደሞ ይሱም ብሎ ከነገ በኋላ ደግሞ አላየውም ይቅርታ አርፍጄ ነው ያየሁት ውሸት ነው አትዋሽ ህይወትሽ ጨለማው እየገባ ነው ከቀን ወደ ቀን እየሞታችሁ ነው ከዛ ውሸት ቀስ ብሎ ገብቶ ካንሰር ነው ከእግር ጀምሮ እስከ ራስ ድረስ ኮንትሮል ያደርጋቸዋል የውሸት ቤተሰብ ትሆናላችሁ አጠገብ ያለውን ሰው አትዋሽ በል ሌላው አትስረቁ ይለናል እግዚአብሔርን እንሰርቃለን ሰውን እንሰርቃለን በሐሳብን እንሰርቃለን ፊዚካልን እንሰርቃለን የክርስቶስ ህይወት እንድንኖር የተጠራን ሰዎች ነን መንገድ ላይ የታሰረ 10 ሺህ ብር ወርቆ እያየ ማለፍ የሚችል ሰው አለ መጀመሪያ በሱ ላይ ይቆማል ከዛ እንደሚጸልይ ሰው ዝቅ ይላል ይላል ወይ ምን እንደታመመስ ከዛ ቀስ ብሎ ይዞ ይነሳል ወደ ኪስም እንኳን ያመጣም እዛው ወገብ ላይ ጫርሶ ባዶ እጁን ወደ ፊት ይመጣል አትስረቁ ይለናል ታማኝ ሁኑ እግዚአብሔር በቢዝነሳችሁ ላይ ታማኝ ይሆናል ታማኝ ሁኑ እግዚአብሔር በልጆቻችሁ ላይ ታማኝ ይሆናል ታማኝ ሁኑ እግዚአብሔር በመንገዳችሁ ላይ ታማኝ ይሆናል አስረት ስንከፍል እንሰርቃለን አትስረቁ ይለናል መጽሐፍ ቅዱስ የእግዚአብሔርን እንኳን ለእግዚአብሔር በአግባብ አንሰጥም አትስረቁ የመጀመሪያው ውሸት አትናገሩ ይለናል ሁለተኛው አትስረቁ ይለናል ሶስተኛውና የመጨረሻው ጤናማ ያልሆነ ንግግር አትናገሩ ንግግራችን ከባድ ነው አንዳንድ ጊዜ ከአፋችን ለሚወጣው ነገር ልንጠነቀቅ ይገባል በጎረቤት ላይ ስትናገር በልጆች ላይ ስትናገር በመስት ላይ ስትናገር በጓደኞች ላይ ስትናገር በስራ ባልደረቦች ላይ ስትናገር ካንተ ጋር አብሮ በተሰማሩ ሰዎች ላይ ስትናገር ልትጠነቀቅ ይገባል እንደ ክርስቲያን ተናገር በምትናገረው ቃል ትከብዳለህ በምትናገረው ቃል ትቀላለህ እንደፈለክ መናገር አትችልም እግዚአብሔር የሚከብርበት ነገር መናገር ያስፈልጋል ፍርድ ቤት ቀርበህ ስትናገር ዳኛው የተናገርከው ነው የሚመዘግበው ያልተናገርከውን አይመዘግብ እግዚአብሔር ደግሞ ሰማያዊ ዳኛ ነው ኤቭሪ ሲንግል ዳይ የምትናገረውን ይመዘግባል አልተናገርኩም ማለት አትችልም ፖሊስ ጣቢያ የተናገርከውን ፍርድ ቤት ልትቀይር ትችላለህ ፍርድ ቤት የተናገርከውን ዳኛ የመዘገበውን ልትቀይር አትችልም ስትናገሩ በእግዚአብሔር ፊት እንደምትናገሩ ማሰብ መቻል አለባችሁ ሰው በለለበት ቦታ ዝግ በሆነ ቤት ውስጥ ስትናገሩ እንኳን እግዚአብሔር አጠገባችሁ እንደሆነ ልታውቁ ይገባል ካፋቹ የሚወጣውን ቃል እግዚአብሔር ያዳምጣል የረከሰ ቃል የተዋረደ ቃል እግዚአብሔር የማይከብርበት ቃል ካፋቹ ሊወጣ አይገባ ኢየሱስን መልበስ ይሁንላችሁ አሜን ኢየሱስን መልበስ ይሁንላችሁ አሜን